እንኳን ለመልካም ወጣት 2010 በሰላም አደረሰን አደረሳችሁ። የ2010 መልካም ወጣት ስልጠና ሐምሌ 14 የሚጀምር ሲሆን ሐምሌ 13 ደግሞ ከመላው ዓለም የምትመጡ መልካም ወጣቶችን በሐዋሳና በአዲስ አበባ ደማቅ አቀባበል በማድረግ ማርሲል ቴሌቪዥን ሊቀበላችሁ ዝግጅቱን አጠናቋል። በዚህም መሰረት ወደ ሐዋሳ ስትመጡ ሁላችሁ አንሶላ፣ ብርድ ልብስ፣ ማስታወሻ ደብተርና መጽሐፍ ቅዱስ ይዛችሁ እንድትመጡ በጌታ ፍቅር እንጠይቃለን። ማርሲል ቴሌቪዥን። ውድ የመልካም ወጣት 2010 ስልጠና ተሳታፊዎች፣ የ2010 የመልካም ወጣት ስልጠና ሐምሌ 14 እንደሚጀምር ይታወቃል። በዚህም መሰረት ከመላው ኢትዮጵያ በአዲስ አበባ በኩል የምትታልፉ መልካም ወጣቶች ከተለያዩ እንግልቶች ራሳችሁን ለመጠበቅ ማርሲል ቴሌቪዥን ከአዲስ አበባ ሐዋሳ ከሐዋሳ አዲስ አበባ የትራንስፖርት አማራጭ ያዘጋጀ መሆኑን ያሳውቃል። ለደርሶ መልስ ትራንስፖርት የሚያስፈልጎትን 330 ብር ስክሪኑ ስር በመተመለከቱት የብራም ባንክ አካውንት እንድታስገቡልን በጌታ ፍቅር እናሳስባለን። መልካም ወጣት 2010 ማርሲል ቴሌቪዥን። ማርሲል ቴሌቪዥን